ከለታት አንድ ቀን ማልያ ተነስቼ ከደጃፍ ቁጭ ብዬ አንዲት ደህና ቆንጆ እንስራዋን ይዛ ስትሄድ ውሃ መቅጃ ልብ ወደቀባት የነካኝን እንጃ ያረገችው ጫማ የለበሰችው ልብስ የእውነት ለመናገር የኔን ባስተያየው ካጠገቧ ማይደርስ መለስ አልኩኝና ሰዎችን ብጠይቅ ባሌላትም አሉኝ። ባሌላትም ሲሉኝ ሄርኩና ከቤቷ ብጠይቃት ጊዜ ፈገግ አለፊቷ ብትሬና ኖርኩኝ ተዝናናሁኝና ከመሪው ቁጭ አልኩኝ ደገፍ አልኩኝና ሳይ ይህ ነው ያች ወይዘሮ መታ ከማጀቷ ገብታ እንቁላል ዘይቷን አብራ ትሰራና እራት እንብላለች ቀኑ ሳይመሽ ገና እኔም እንግዲያ ነኝ መልሱ ቢሸግረኝ ጠግብ ያለው አልኳት ልበላ ያማረኝ የኔን መልስ ስታ ይዛ ከተፋለች ምግቧን አዘጋጅታ እንቁላል መረቄን ስጋዬን በልቼ ከዛ ቁጭ እንዲያልኩኝ ተዛሉ ልጆቼ በሆድ ያሰብኩና ዝም ብዬ ቁጭ አልኩኝ እስከምንተኛ ነው እኔ የቸኮልኩኝ የሸገረኝ ደግሞ እግሬ ሸካራ ነው ቲሽ ልጠብ ያለች እንዴት ላደርገው ነው የፈራሁት ነገር ውሃዋን አሙቃ ልጠብ አለችኝ ጫማ አድርጌ ነበር ለመልስማ አመቸኝ ጫማ ያደረኩት አጥቤ ነው አልኩኝ ከተቀመጥኩበት ትንሽ መጠጥ መሳይ እየቀማመስኩኝ አላስችለኝ ብሎ ድንገት ዘወር ስል ወዲያኛው ክፍል ተሰርቷል አልጋዋ